شليلا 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 يا خير خلق الله شليلا شليلا يا شفيع الخلق عند الله محمد يا ملح الوجه جل الله يا أيها البدر يا أيها البدر يتكمت كوبت ከተማው ማማሩ ናፋቂው ተጎዳ ርቆት አገሩ ያ የሚያምረው ቀየ ረውዳው ሰፈሩ ሚንበሩ ሚሕራቡ የበረታ ጥሩ የዓለም ለሙጨፌ ሚስክና አንበሩ ንጉሱ ያሉበት ጨረቃው ጀንበሩ ውደታው ያደባው በየደረሰበት ያሰኘዋል ጀዝባውን እንደ ገደል ውሃ አይታገድም ባው ስመው ሲነሳ ሆዱን እያባባው ቢጠሩት አይሰማ ቢመክሩት አይገባው ቀልቡን ትዝ እያለው ረውዳና ቆባው ይላል እንገናኝ ልምጣና ሙሐመድ ይላል እንገናኝ ልምጣና شليلا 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 يا خير خلق الله شليلا شليلا يا شفيع الخلق عند الله محمد يا ملح الوجه جل الله السيم السراج يا لبنا ركوني نافقوني نور نبر ደግ ተማረኩኝ ዓለሙን አሟልቶ ኑሩን አጮለኩኝ ንግሮች ነቅዬ ወደ እሱ ኑሮትኩኝ ያን ያስለመደኝን ፊቱን አስተዋልኩኝ አትኩሬ ለማየት ሃይባውን አልቻልኩኝ ነተት ወዳ ያለን ተውኛ አነካኩኝ ምነው የዛለታ እፊቱ በሞትኩኝ ይሆን ነበር ሞቴ በደህና ውደታው ያደባው ቋንቋው ብዙ ነው ባዕዱ ነቢ ባዕዱ ሳኪት ነው ባዕዱ ሱንይ ነው ባዕዱ ዛኪር ነው ንኩሌታው በጦም ዑምሩን ገፊ ነው ባዕዱ ሌት ቀን ሶላት እረፍት የሌለው ባዕዱ ሰው ጋር ሆኖ ውስጡን ገሪብ ነው ያ ረሱለላህ በስቷል ናፋቂውን እጅግ ሰው ተጎዳ ባክቶ የሚበላውን የሚያለቅሰው በስቷል ቸግሮት መላው ውሰዱት በሐድራ መኪና ሙሐመድ ውሰዱት በሐድራ መኪና شليلا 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 يا خير خلق الله شليلا شليلا يا شفيع الخلق عند الله محمد يا ملح الوجه جل الله يا نور مسوسو يا نور مسوسو በሁለቱም አገር የተላከው ነግሶ የላይታችሁን ከውኑን በሹመት ደምሶ ስንቱን አሰከረው ሸውቁ እንደ ሳት ለሶ አሚርን ከየመን ወሰደው ቀስቅሶ ገደለው ቡራዒን አካሉን አፍረሶ ቡሰይርን ደገመው ሌት ቀን አስለቅሶ ሷሒበል ወራቅን ጉበቱን አፍረሶ ስንቱን ፈነገለው ንጉሥ ላይ ተኩሶ ምነው በወሰደኝ እኔን ተዋውሶ ገዳዬ ነብዬ ጌታዬ ነብዬ ወዳጀው ያለቅሳል ጦይባ እየተመኘ ይላል ምን ፈቀደኝ ረውዳውን ያየ ለካ ታወጣለት ዛተውን ያገኘ ቢሞትም ግድ የለው ሐያቱን ቢቆይ አይሹ የሰዓዳ ሆነና ሙሐመድ አይሹ የሰዓዳ ሆነና شليلا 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 يا خير خلق الله شليلا شليلا يا شفيع الخلق عند الله محمد يا ملح الوجه جل الله محمد كمالو لا شهود كندي አንቱ ነው ቆላሉ አሽምሽሩ ባንቱ ነው ነብዩ ሙርሰሉ አቢዱም ዛሂዱም ዓሪፉም ኩማሉ የሁሉ ማገኛ ሰበቡ ነው አሉ ሙሒቦቹ ሁሉ ቀለጡ አለሉ እነ ሐጅ አረቡ
ወደዛው ሰባሉን እነ አሕመድ አልሃዲ በጧት ኮለኮሉ ጦይባ ላይ ቁጭ ብሎ ጦይባ ላይ ቁጭ ብሎ በኋላም በፊቱ ፋኑስ አስተክሎ ሸውቁ ስንቱን ፈጀው ኩላሊቱን ብሎ ያለቅሳል ወዳጅሁ ሐበሻ ቁጭ ብሎ ጀማለሁ ይምጣና ይውሰደው አባብሎ እንባውን ይጥረገው አይዞህ አይዞህ ብሎ ወዳጅ ዘንዳ ተደርሳለህ ብሎ መልካሚቱ አገር መዲና ሙሐመድ መልካሚቱ አገር መዲና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዐንደ አላህ ሙሐመድ ያ መሊሕ አልወጅህ ጅርቢላ ቀልቡ ላይ የወጣው የመሐባው ጣይ ሌት ቀን ሰብር የለውም ቀልቡ ነው ዋላይ አይኑ ያየ ጊዜ የሐድራ ሰላይ ጆሮው ስታዳምጥ የሐድራ ሸላይ ልብረር ልብረር ይላል ተመሬቱ ላይ እንባው ገንፈል ይላል በጉንጮቹ ላይ በቀራም ዘበኛ ሐድራ ተከባለች እልፊ ከአዳራሽ ጋር ቤት አሰርታለች ከውኑን እየዞረች ኢለየተላለች ሐበሻ ተሻግራ ጎበዝ ትመርጣለች ፊትነ ቡረዒን ተማረኩ እንዳለች በሐረር ላይ ዘልቃ አልጋዋን ተክላለች በአሕመድ ብኑ ሷሊሕ ጨሬዋን ስላለች ስርፋዋን ደልድላ ጓጉር ላይ ዘበነች የሐድራ ጎበዞች እየመለመለች እያለችን የሰው ወዲህና ሙሐመድ እያለችን የሰው ወዲህና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዐንደ አላህ ሙሐመድ ያ መሊሕ አልወጅህ ጅርቢላ ሩጡ አምላጭ የለም እሷ ያያዘችው መላወስ የለውም ቁም መጣሁ ያለችው ንጉሥ ሙጃሂዱን ቁም ተያዛለችው ሎጮሌዋ ዘማች መጋቢ ያረገችው የሐድራውን ሰንጋ ቀጨ ያዛለችው የሸውቁም መለኮት ቁመህ ንፋለችው የሰራ ከላቱን በቁሙ ጠባችው የሐድራ ባንዲራ ንጉሥ ላይ ተከለች መቼም ማረፍ የላት በራያ ወረደች አና ላይ ተኩላ ዳና ተሞሸረች ዳን የላወል ላይ ንጥሯን አነጠረች መጥና ቀመማ ሐድራውን ኸመረች አባዋ ኢማሙን የቤት ላይ ጥራለች ንድምተኛ ገብቶ ብርሌ ያደለች እያለች ጉዲው ግቡና ሙሐመድ እያለች ጉዲው ግቡና ሽሊላ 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 ያ ኸይረ ኸልቂላ ሽሊላ ሽሊላ ያ ሸፊዕ አልኸልቂ ዐንደ አላህ ሙሐመድ ያ መሊሕ አልወጅህ ጅርቢላ ያቼ ጦይባ ንፋስ ስንቱን አማታችው ልቡን እየመታች ስንቱን ሰው ፈጀችው በዐረብ በዐጀም ስንቱን ገደለችው ሸሃሊ ጎንደርን ተያዝኩ ማለችው የሰራ ከላቱን በቁሙ ጠባችው በጀማሉ ጥዮ ወኔውን አለችው ሐድራ ጉድ ይዛለች ሐድራ ጉድ ይዛለች ሃይባና ኑር ለብሳ በእጇ ጦር ይዛለች መርፍ መትረየስም አስጭና ይዛለች እንኳን ተኩሳና በዓይኗ ትገላለች ደጋግ ያለበትን ፈልጋ ታውቃለች ናጊጣ ተኩላ ጫሊ ዘብናለች በመደዶ ጭፍራ ታዋክበዋለች በዐረብ በዐጀም በልበል ትለዋለች በሁለት አይኖቹ ታስለቅሰዋለች በነ ሲራጁዲን ስንት ጉር ሰርታለች በነ አሕመድ አልሃዲ ግርማን አሳይታለች የነ አንዮ ወዳጅ የዳና ሙሐመድ የነ አንዮ ወዳጅ የዳና
شليلا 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 يا خير خلق الله شليلا شليلا يا شفيع الخلق عند الله محمد يا مليح الوجه جر بالله عند طيبة سفرة دمك اللواي ثلاثة اسمسلو وداجون قداي بحضرة ورورو بجمال سلاي يا حضرتيو وداجون كلكواي تبلا سوچون مرتش وده باي دقا عملتاتم زلقان لاي جالي لاي تاواكبوالج سفرا لبولاي ظاهر دهنا مسلو وسطن بحر لاي يايات كمات قداي لجي توالوي موت واي كرم وداجي سواقر لاي يهدى البحضرة مكينة محمد يهدى البحضرة مكينة شليلا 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 يا خير خلق الله شليلا شليلا يا شفيع الخلق عند الله محمد يا مليح الوجه جر بالله شليلا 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 يا خير خلق الله شليلا شليلا يا شفيع الخلق عند الله محمد يا مليح الوجه جر بالله اللهم صل على محمد مكرم عليك السلام اللهم صل على محمد مكرم عليك السلام يا شرم ثمن بربع الأول فاق كل شر شرفك الأجل أفرعت قلوب لأبناء الأزل جئتنا بالهنا وبلغ الأمال إذ ولد فيك نبينا الأكمل فلك علينا عدو زمام مكرم عليك السلام لما قد انتهت مدة حمله بان لأمه كمال فضله عرفت أنه عدم مثله فجميع الرسل غدا في زله حتى روح الله وموسى الكليم مكرم عليك السلام ولما قرب ظهوره الأسنى تنادى العالم سرا وعلنا ولد المصطفى نبشر بالهنا تراقصت حور في غرف الجنة يوم مولده عليه السلام مكرم عليك نادات الكائنات شرقا ومغربا عند ميلاده أهلا ومرحبا تمايل الكون وازداد عجبا اهتز عرش الله فرحا وطربا والكرسي لابا والبيت الحرام ولما ولد سراج الفضلاء وجد بكحل هدى مكحلا وبتاج العزين أيضا مكللا تفخرت به سفلى على العلا تعطر الكون بطيبه الأعلى ونور تلألى وزال الظلام مكرم عليك السلام بساط الرحمة إمام الأنبياء صفوة الملك نور الملكوت وزينة الملك أفضل من جلا ظلمات الإفك القانت الباكي في الليل الحالك إلى أن اشتكت ضرة الأكرام مكرم عليك السلام بحر مدده ليس له حد يغترف منه الغر الأماجد كل أهل الصفا منه يستمد لم ينل أحد ما نال أحمد كلا والأنبياء والرسل الكرام مكرم عليك السلام توجه الله بتاج سدد أفرغ عليه بحور المدد بل خصه غدا بلواء الحمد فاك شرفك كل أهل المجد وما لأحد فوقه مقام مكرم عليك السلام أحبه المولى ثم فضله أحبه كرما ثم أرسله أطاعه الكون وعزعن له لاذ به آدم مما قرنا له فحصل له عز وإكرام مكرم عليك تالله ما له نذير يولد لا فيما كرمض وما سيوجد جل بارئه الحكيم الصمد أحمد محمد نور مجرد وجوهر فرد ما لا انقسام مكرم عليك السلام يا نورا قد يرى قبل الذرة في الحجاب الأعظم كوكبا ظاهرا فجميع الكون بك تنورا
يا بدرا كرسبا قلوب الكبرى أنت شغيث الورى جود الله التام مكرم عليك السلام فسبحان الذي على مقامك أنعم عليك ثم أرسلك عبدك آخرا كما قدمك فما أجلك وما أعظمك فمنك المبدأ ومنك الختام مكرم عليك السلام يا درة الأزل يا حبيب المولى يا من شاء لا شاء يا نورا تلالا مرحبا بكم وأهلا وسهلا يا صفوة الملا يا بدرا تجلى كم وكم من جلا بكم السلام مكرم عليك السلام وجبا يا من قال له نصا وبيانا لكرمنا الله على المؤمنين إذ بعث فيهم رسولا أمينا بكم يا سيدي يا غاية المنى إن شاء ربنا يحسن الختام مكرم عليك السلام يا من علمه كالبحر الزاخرة يا من صفاته كالشمس ظاهرة يا من آياته للخلق باهرة يا من أنفاسه كالمسك عطرة يا نور جمال الوجوه الناظرة يا مصباح الدنيا يا زاد الآخرة يا عروس الحضرة عليك السلام مكرم عليك السلام اللهم صل على محمد مكرم عليك السلام اللهم صل على روح الوجود اللهم صل على محمد اللهم صل على روح الوجود عجبا شي 307 بوردوا هجرة تاريخ البداية نايتش سترى في ذكر البحنسة باب بي الأورا نستي بونزو دار رب البرار اندامورا وانا يعلم مدينة يسمتم بحرا ما أسرقت بكجين أيها القرآن قبله قزي فتح الشام انقرا استوار الأورا باچرو چواتا يا خالد شمت يشكرون دستا كتبت تبالو نغاري تمتا ودي تترب طولم دوتا متا الظالم قبالواچو يازاچو دستا ጉዳያችን ሞላን አብሽር ተባባለ ኩሉም ሰበሐን ኩሉም ሀለለ ባዕዱም ፈነጠዘ ባዕዱም አልሐምዱ አለ በዘንጋው ሆነና መጣና ቁጭ አለ ደሞ እንግዲህ ላንሳ ስምስማቸውን የጦሩን ድርጅት የፉከራውን ለአምስት መቶ የተሾመውን ነጋሪት ተመታ ተዛ በመሃል 10,000 መጣብር ተምድራ ፈፍ ያለ ቀሚስ ለበሱና ቆሙ መካከል ባንዲራው መብዛቱን የማንቀልቀሉን ተወዳጁ ኻሊድ ቆመው መሃሉ ይሾሙት ጀመረ ያንን እያደሉ በፊት መጀመሪያ የተሾመው ሹም ዙበይር ነው ለወቀው በጣም ለ500 ጀግናን እዛ ላይ ቢሾም ባንዲራ ሰንጋው ላይ ያረገና ቆመ አነ ዙበይር አለ ስም የታወቀው በሻም በሹም ጠንካራው ኃይለኛ ናሲር አልኢስላም ጨሬ እንደ እሳት ነው እንደ ግራርፍም ነረኛ የሚገርፈው ምድሩ ሲጨልም ለጥቆ ፈከረ ፈድሉ ብን አባስ አላነ ሰይፉ ቃቲሉ ልወስዋስ መሃል ገብቼ ፋሊቁል አድራስ ሰይፌ እኮ ይሳላል በሙሽሪኮች ጥርስ እኔም ቢል ጠቅላይ ሹም ተሾመ ንጉስ የባህነሳን አቅለፍ ቢክራዋ ሊገስ የጀማል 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 እስቲ ደሞ ላውራን ዘያድ ያለውን የአባ ሱፊያን ልጅ ቢነስሊ አድናን አነ ዘያድ ያለ ቃቴሎ ጡግያን መልካው ነዶ ሲገል ድንጋው ፍም ሲሆን ሎግና እየተወቃ ገለባው ሲበን እኔ ነኝ በርባሪው መካከል ዳሩን እኔም ቢል ተሾመ ሊያጥበው ባህነሳን عبد الرحمن متى يا ابو بكر ولدي يا غرمرمن እንደ አንበሳ እንዲያሰደኝ ተነሱ ብሏል ተፋጥነን እንሂድ መቼም አልመለስን አሳር ሳይወለድ በጨሬ ሳልነዳው የባህነሳን ኪረዲ ለአሞራ ሳልገልጠው ያንን የሰባ ሆዲ በአላህ ይሁንብኝ መመለስ የላልወዲ ይሄም ቢል ተሾመ ለ500 ወንዲ
يا سيد عمر لجين عبد الله تنسى أقرم الرمنا عند أنبسا قسا يهون بنيال بقرآن جتاجن بالاكو بأحمد يهون بني عرش بزلكو في تلا لازور وتلاتي وكو بجري يما سلكون عند هلسال وكو إهم بالتشومان نعجبات لكو عجبا جعفر بن عقيل مطو يتعوقوت أنا جعفر أولو يمال ودو تقات سنقاي مقال نو بلتوالي سوقبت سبرو ملكاون جرباو ونيبات مريتو يمسلال برقق يادربت سيفي وقت سلوال بكفارو شاتنت متى سيد مقدادي كبي ميرجو أنا مقدادي على طلعتني كجو سانغاين سلكو محلون قلجو ولا فنو كانكيو يرجال تفنجو سيفي كوندي ساتنو ينو قال سرجو ያን ሁሉን አያን ቀጥቅጫው ለምጥጫው ነህሊ መስለኛ ላምሸ ሳምሸ ስፈጫው እኔም ቢል ተሾመ ሚቅዳድ አባ መቅጫው جبل التقور ردين سيدي عمار أنا الهمام الفارس الكرار أنا أفنيت بسيفي عصبة الأشرار أنا ملكا تورر كوشي مال صبر سانقاين ديتيت نوسي ورور يا سيفي بليتان ويمي أشبر نهم بلتشوم ليالي قبر عباس بن مرداس تنسى فكرا قداي بشر على نوندوچ سفرا سنگاي ملكاسيا يتيت نوامرا سيف عيتا لا يفردي بزور بسفرا لما دو زرقفو مستتنا ولا مرانهم بيلتشوم لامست متو چفرا أنا بعد جنالا بسم الله بيا بكني للنساء ما جمع يودي شريعة بكسا من ديننا ونقري قلبي شاق لسا أنا بعد جانا تقواس كوي بحنسا يا إن شاء الله قاجون لمولا بريسا يهم بلتشوم جب للزهول بسا سيد غانم على وانزو ملكاون الدوان دينغاون سيتبساو كانك ولا فنو قراون سيلسو لوقنا فوزي درقنا براس يالبساو نينا يمال عورة متبساو نهم بلتشوم كميسو لبساو عجبنا على دم بازر النير تاتكي كونو لاس جنكو بحنا سازلكي እንኳን ወንድሜ ጋር ብቻዬን በዲል ብትመጣልኝ የባህነሳ ጁንዲ ንጉሷም ዲሃዋም ሳትቀር ሴቷ ወንዲ ተዝንብም አልቆጥራት ወላሂ እኔ ሆዲ እኔም ቢል ተሾመ ለአምስት መቶ ወንዲ ሊላሂ ደሩም ሙጊራና ቃዕቃ አለቀድ ፈከሩ የሰሩትን ስራን እየተናገሩ ማሊክ ወዙልኪላ እንዲሁ ዘመሩ ዑቅበትም ወሊድም እንዲሁ ፈከሩ ربيع وزهير عادي من فكروا موياون أورتو هلهم بيقدروا بيفات شومو جفراو قرادروا يا جمال يا نزهم سايوش بزو جقنوش قومو يا بكو قزينا ملاهم تشومو أمدنا الله بمددهم ورضي الله عنهم وعنهم ولله در فضل ابن عباس قرا قيس يماتا وراسهم براس نمهلا قنيوت وانا والنقوس ذاتو قرام يال هدم يالاوس ناقزوتنا قيتاچن قدوس بطور لبون وقوت طالو تفرس روح عذاب هديج مقبال تكمس የሩም ሰዋየና ሲወርቅ ንጉሱ የጫጫው ጀመር የተላቀሱ ደንግጠው ዋለሉና አቧራ ለበሱ ብላቱ ጠፋቸው እንደሚመለሱ የተፋከሩ እንደ አዲስ ተነሱ ጀግናው ተፋከረ ተንጫጫ ፈረሱ ቀበሌው ነደደ ዘለቀ ምላሱ በአስሓቦች ላይ ፈላ ገንፍሎ ትኩሱ ቂያም ተደፋባቸው ዝም አለ ቅዱሱ
በጣም አምሮጠና ወሽተደ الزحمون أبشر باي شجرا عظم المرام كسر العظام وجرت الدم وسودت الدنيا طار الجماجم وحمل وطس وقل الآنس همهمت الأبطال وجالت الرجال مقدادنا قعقع بهالا وردو ሁለሽ ጀግና ጋር በሰንጋ ያበዱ እንዴት ይትፈረው ገቡ ተማገዱ ያስተኙት ጀመረን ተስር ያጨዱ ናባራው መስሎን እስቲታይ ለጉዱ የዚህ ጊዜ ሩሞች ሸሽዋሉ ተናዱ ሱብሒ ተጀመሩ ገባይ ጀንበሪቱ እንደዋሉ ለያቸው ለሊቱ ተስላሙ የሞተው ሲቆጠር ጊዜና ተገሎ ተገኘን አራት አስር ጀግና ሩሃቸው ሄደች በሪዷን ክንፉና ሀብት ቦታቸው መቼም ታውቋልና ጀበተ ኩፋር ያለቀው ደሞ ቢቆጥሩት 8000 ሞቱ ጉዳጃ አይበት 600 ሆኑ የተማረኩት ነሩሃቸው ሄደች ማሊካ ሲዟት ነታችኛው አዛብና የመጎዳት መቼም አይዘለቅ የሮምዮ ይጣጣ በሁለተኛው ቀን ጀንበሩ ሳትወጣ ብዙ ጦር ዘለቀ ገንፍሎ እንዳንበጣ ቀበሌው ሞልቶት ጎራ ተዘባታ መንገዳጫ አንቋቸው መሽሎቂያ ሲታጣን እየተዛለለ ጉርበል እንደፌንጣ በሰንጋ ያበደን እየተቀናጣ ነጋሪት መለከትን አስከትቶ መጣ አስሆኑ ብዛቱ በቁጥርማ ይወጣ ቦለስ የሚሉት ጠቅላይ ሆኖ መጣ ወደ ነቢ አሽከሮች እኔ ሁሉ ሲመጣ እኔ አልችልም ብላ ፈርታ ተንቀጥቅጣ ልትሞክ ነበረ መሬቲቱ ቀልጣ በቁጥራው ሻይ ብሎ ጌትዮ ተቆጣ የሙስጠፋ አሽከሮች በበነገታቸው ሱብሒን ሰገዱና እንደ ልማዳቸው ጦር ሰላይ ሰደዱ መርጠው ተውስጣቸው ሄደና አይቶ መጥቶ ጉዱን ነገራቸው ለጌታው ኻሊድ ነው ያንን ሹክ ያላቸው ካሁኑ ሞልተውታን ላለብዛታቸው በጣም በቁጥር ማን ነው የሚያውቃቸው ሰው በሰው ይሄዳል መንገዱ ጠቧቸው ምድሪን ቀጠቀጣን ለጫጫታው ድምጣቸው የእምቢልታው ጩኸት ጋር የነጋሪታቸው ሰማዊ አዋካር እንኳን ቀበሌያቸው የጎራ ጉርማጅ ይመስላል ሰንጋቸው አዝመራ እያጠፉ ነው አመጣጣቸው ተዛ ኻሊድ ጮሁ ወደ አሽከሮቻቸው ማሬ ተላበሱ ተፋጠኑ አሏቸው ሊላበሱ ገቡ በየድንኳናቸው ወደ ድር ነበሩ ላኪን ሰንጎቻቸው ያ ኸይል አላህ ብለው ጌታ ያጠሯቸው ያ ጀዋድ ያ ሒሳን ብለው ጮሁባቸው ያ ሁላ ቀናለ ሰማና ጆሮአቸው ወደ ሰወዞሩ መብል ሳያምራቸው የጋጡትን ቢኖር ወደቀ ታፋቸው ሳር መጋት ወደ ዱር መቼ ሞላላቸው መቼ ወለቀና ልጓሙ ታፋቸው ደምና በረሃ ሆኖ ቀለባቸው የጎራዴ ዝናብ ያባራባቸው ቀለብ ተስቢህ ተቅዲስ አላህ አርጎላቸው ጌታዬዋ ተዛ ሰይድ ኻሊድ ምክር መከሯቸው የጀነትን ኒዕማን እስተደረጃቸው እነን ሪድዋኑል አክበር ምን እንደሚገባቸው የዝማ ጊዜን አበጠ ልባቸው ወዳቸው ተነፋን እንኳን ሊርባቸው እያስጋኩሮቱ በየኮረጃቸው ልጓም እያነሱ ያውን ባፋቸው ምን ነው ጌታ ሽቶት ፊዳ በሆንኳቸው ወይዛ በረሃ ጦር ሲነድባቸው እሳቱ ሲዘንብ ሲፋከረባቸው ውሃ ጥሙ ጠንቶ ደሙ ሲያሰክራቸው ጥጥት ባረጉኝ ውሃ ሁኝላቸው ጌታ ያትከልክለኝ ቂያም ቀለያቸው ባለቤታቸው ጋር ሲያልፉ ጭነዋቸው ፊርደውስ ከተማ ከውሰር ሊያጠጧቸው ተዛ የቤት ልጆች ተደገሱልሃ ላመታ ሐርቢህም ለቀድ ለቢሱሃ ወሊኹዩልህም ለቀድ ረኪቡሃ ወሊሱዩፍህም ፈተቀለዱሃ ወሊራያትህም ለቀድ ነሸሩሃ ወሊቁሉብህም ፈተጧሃሩሃ ወሊንያትህም ወላሂ አኽለሱሃ ሚን ገይልን ወሸኪን ፈተነዘፉሃ ወሊንፉስህም ፊላሂ ባዑሃ ኢነላህ አሽተራ ፊርማዋን ለለሃ ፊርደውስ ነው ትርፎ ማዕ ቁሱሪሃ ሪድዋኑል አክበር ጋር ምን ትለዋለሃ
መለስ ብዬ ላውራ የሩምን ኃይለኛ ለሩማና ሆኖ መጥቶ በደንበኛ ዲራር እንዳረገው ለጅብ አዘንተኛ ቦለስ የተባለ ነበረ ቅወኛ ዛት ወደል ሆዳ መመናት ይሸረኛ አሁን ዋናውን የመጣ ነው ለኛ ያው ባገሩ ዛፍ ተመርጦ ዋነኛ ኸልቁ ተሰብስቦ ቆላ ተደገኛ ዋርካውን በሰይፉ ሊጥለው ባንደኛ ባንደዚህ ሊያፈጋው መሆኑ ኃይለኛ ይወራረር ነበር ባገሩ ጢነኛ ባንደዚህ ቢጥለው እሱ ሊረታቸው ገንዘብ ያስይዙና በዋሳቸው ያፈጋው ነበረ መሐከላቸው ያን ሁሉ ግፍልፋል ጦር መርጦ ተሳቸው ሰደዱት እስላሙን እንዲያጠፋላቸው ፈርሟል አስረዋል እሱም ሊያስደሳቸው ግን ያለ ሲወጣ ሚስቱ በላለችው አንቱ የጭፍራሁን አሞራ በላቸው ሌሊት ግድም ብዬ በመናሚ አይቼው አንቱን የሆነ እንደሆነ እንዳፍለኛ ዘንዶ ዋጣ አድርጎ ቆመ ተዳገቱ ወርዶ